ቀሽሞች ናቸው ቀሽሞች ናቸው የማይረቡ ምንድነው አስር ጊዜ ኦይሉም ኦይሉም የሚሉት ሰራ ምን ያድርክሻልሽ ልስልሻል ይሄ ምንድነው ይሄንን ነገር አሁን እንድታጠፍ ይፈልጋለሁ ስሚ ሰሊም በእውነት ምን ልልሻለሁ ይሄንን ያደረኩት እንድንስቅ እንድንዝናናና አምሮአችን ፈታ እንድናደርግ ብዬ ነው እነዚህ የማይረቡ ቀሽሞች ኦይሉም ኦይሉም ይያሉ እንዲጽፉ እንደሚችሉ እንድትላውቁቻለሁ አሁን እንድታጠፍ ይፈልጋለሁ ስለ ኦይሉም ምን አገባኝ ኦይሉም ማናት ይሄንን ነገር አሁን አጥፊው አሁን ነው እሺ እሺ አሁን ነው አጠፋዋለሁ ተረጋጊ አሁን ነው አጠፋዋለሁ ስሚኝ ይሄው በቃ ጠፋሁት እሺ እቲ አንቺ አብደሻል እንዴ ቆይ ምንም ነገር አይገባሽም ደነዝ ነሽ ሰይራ ሰይራ ምን አይነት ነገር ያሳለፍኩ እንደሆነ አይገባሽም ሰይራ ልጄን እኮ አጥቻታለሁ ወርዳብኛለች ልጄ ሞታብኛለች እና ደሞ ዳግመኛ ማርገዝ አልችልም በየቀኑ ባሊን ይዋሽውት ነው ይሄንን ትረጅኛለሽ ግን ቆይ ማታ ማታ መተኛት አልችልም አንቺ ግን ምን ያደረክሽ ነው ለማትወለድ ልጅ ስም ያማረጥሽ ነው ያለሽው ጥናት ጀምረሻል በጣም ጥሩ ሰሊን ተመልከቺ አንቺ በቅርቡ ልጅ ይኖርሻል ይሄንን በጭንቅላትሽ ያዥ ኦልታ ምንም ነገር ቢል የግዳውን ራስሽ እንደዚህ ያልሽ ማሳመን አለብሽ እሺ እቴ ምክንያቱም ራስሽ ማሳመን ካልቻልሽ ሌላን ሰው ማሳመን አትችይ በተለይ ቶልጋን ገባሽ ሰላሜት ቆይ እናንተ እዚህ ምን ታደርጋላችሁ? ማህሙድ ሐሲ ነክሚ ለምንድን ነው ሁላችሁም ጓዛችሁን ተቀላላችሁ ኢስታንቡል የመጣችሁት? ማቤት የዚህ ነገር መጨረሻ ምንድነው? ምን ልናደርግ ነው? ምን ልናደርግ ነው ማለት ምን ማለት ነው? የውልሽኛ ወደዚህ የመጣ ነው ለቤራም ለመበቀል ስንል ነበር። ቤራም ላይ የተኮሰችበት ሴት እስካሁን ድረስ አልተገኘች። በቀላችን እናንወጣም እንዴም ቤት እናገኛታለን ለኛ ተውት። ቢራም ላይ ላደረገችው ነገር ዋጋውን ሳታገኝማ አትቀርም። መጀመቤት ቀናቶች እኮ ተቆጠሩ። መላው የዲያር ባኪሪዝ ቢነሳል። እመቤት ቢራም ዲቼሊ ላይ የተቆሰችው ሴት ስላልተገኘች መላው ያካባቢያችን ነዋሪ በጣም ተቆጥቷል። እኔ ምለው እመቤት በቀዳችንና እንወጣም እንዴ? እመቤት አንቺም ላይ ልተኩስ ሞክራ ነበር። ከዚያ ተሳስታ ነው እናቷ ላይ የተቆሰችባት። እንዲያውም በቃ እናቷን ብንይዛትስ? እንደዛ ብናደርጋ ይሻልም እመቤት በፈጣሪ ስም ለምንድን ነው እናቷን የምንይዘው? እናቷን ከያዝናት እሷ እናገኛታለን። የዛኔ በቀላችንን መወጣት እንችላለን። ያቺ ሴት እኮ እናቷ ላይ ከተከሰች በኋላ በህይወት ትኑር አትኑር ራሱ ዙር ብላ ላየችም። እንደዛ አይሆንም። በዛ ላይ ደግሞ እኛ ከእናቷ ጋር ምንም ቁርሾ የለንም። አሁን ላይ የኛ ጉዳይ ከዛሽ ከመትረባ ዘሊስ ጋር ብቻ ነው። ተሰሙኛላችሁ? የውልሽ እመቤት እንግዲያውስ በቃ 10 አባል ያለው ቡድን እናቋቁም። ከዚያ በኋላ ያቺን ሴት የገባችበት ገብተን እንይዛታለን። አይሻልም? እኔ ራሴ ወጣዋለሁ። አልቃ እንዳትገቡ። ይኸውልሽ ግን እኮ መቤት በቃ ሁሉንም ነገር እኔ ወጣዋለሁ። ተረጋጉ፣ ሁላችሁም ተረጋጉ። የዲያር ባኪር ሰዎችንን አረጋጉ እና ከዚያ ማንም ሰው ወደዚህ እንዳይመጣ አድርጉ። የማወራው ነገር በደንብ ግልጽ ነው አይደል? በደንብ ግልጽ ነው? ግልጽ ነው መቤት፣ በጣም ግልጽ ነው። እሺ እንዳልሽ መቤት። እስኪ እዩ የሺም፣ እኔ ነኝ ያዘጋጀሁት። ጥሩ ይመስለኛል። ጥሩ ነው አይደል? ጥሩ ነው በጣም እንጂ። በጣም አሪፍ ነው። ማመን አልችልም። ወይዘሮ ጉዝዴ በጣም አድርጌ ነው ማመሰግነው። አይገባም። መልካሙ ሁሉ እንዲገጥምሽ እመኝልሻለሁ። የምር ከልብ ያመሰግናለሁ በጣም። ቆይ ነገሩን፣ ያቺ እርጉም ዘሊ ሴት ነው ያለችው? እንሳ እ የገባችበት ገብታ አግኝተ መታመጣልኝ መስሎኝ ነበር። እመቤት አስር እመቤት እመቤት አትበሉ። አንድ ሴት ፈልጎ ለማግኘት ያቅታችኋል? አንድ ሴት ገንዘብ የላትም፣ ብቻዋን ነው ያለችው፣ ዙሪያ ገደል ሆኗል፣ የምትተማመንበት ነገር የላትም። ታዲያ እናንተ እስካሁን ድረስ ምን እያደረጋችሁ ነበር? ያቺን ሴት ፈልጋችሁ ማምጣት ካልቻላችሁ ምን መስራት ትችላላችሁ እ መልሱልኛ፣ እዚህ ምን ታደርጋላችሁ? ንገሩኝ። በዚህ መልኩ ነው ስትፈልጓት የነበረው? ሰላሜት። እመቤት ለሁሉም ሰዎቻችን ነግሬያቸዋለሁ። ማለት ያው አሁን በሁሉም ፖሊስ ጣቢያ አይንና ጆሮዎች አሉ። ያቺ ባብ ደብዛውን አጥፍታለች። ብቅ እንዳለች እንይዛታለን። እሺ ቆይ አሁን ላይ ለማንኛውም
ተናግሬ ጨርሻለሁ። አሁኑኑ ያችን ከንቱ ዘሊስን በፍጥነት ፈልጋችሁ አምጡልኝ። የተናገርኩት ነገር በደንብ ግልጽ ሆኖላችኋል? በሚገባ ማለት ምንድን ነው? እኮ የሆነ ቦታ ልትሄጂ ነው? የት ልትሄጂ ነው? እየጠየኩሽ እኮ ነው። እኮ ወዴት ልትሄጂ ነው? እመቤት ይቅርታ፣ ይቅርታ አድርጊልኝ እመቤት። እባክሽ እየተማጸንኩሽ ነው ያለሁት። ለልጄ ይቅርታ አድርጊላት እባክሽ፣ እየለመንኩሽ ነው። እባክሽን ልጄን አትጉጃት እመቤት። አሁን ስለማልችል በኋላ እንነጋገር። እሺ እባክሽ፣ አሁን ወሳኝ ስራ አለብ። በኋላ እናወራለን አልኩሽ እኮ ስራ አለብኝ። እየ ጉዴ ፈርምበት። እሺ ምንድን ነው? ተቀበለኝና ይኸው ፈርምበት። ወይም ደግሞ ከፈረምክ በኋላ ተመልከተው፣ ችግር የለው። እንዴ ከየት ነው የመጣው? ፕሪንት ተደርጎ በል እንጂ። ያው መቼም እስክሪፕቶ ይኖርሃል አይደል? ግን ለማንኛውም ብዬ አምጥቻለሁ። ይኸው። ተናደሻል እንዴ? ይሽም። አይ ባይሆን ይበልጥ አስተዋይ ሆኛለሁ። ቆይ ግን የምር እዚህ ወረቀት ላይ የምፈርም ይመስልሻል እንዴ? ንገርኝ እስቲ ይሽም። በሚገባ እንዲሁም ጓጉቻለሁ። ታውቃለህ እንደውም ቶሎ የማትፈርም ከሆነ ትዕግስቴ እንደሚያልቅ በጭራሽ አትጠራጠርሽ። በፍጹም አልፈርምም። ይህ የመጨረሻ ቃል ነው? እጄን ቆርጬ ጥለዋለሁ እንጂ እዚህ ላይ አልፈርም። የመጨረሻ ቃል ነው? አዎ የመጨረሻ ቃል ነው። የኔ ግን አይደለም። አንድ የምነግረ ነገር አለ ሙራት፣ ግን ለአንተ ሳይሆን ፖሊስ ጣቢያ ነው የምናገረው። ሺ ስንት ላይ ነበር የግድያ ወንጀል ጥቆማ የሚሰጠው? እባክሽ ልለምንሽ የሺም፣ የማይሆን ነገር አትናገር። አዎ አዎ ቀይረውታል፣ 112 ነው። ምን እያደረግሽ ነው? የማይሆን ነገር አታድርጊ፣ የማይሆን ነገር አታድርጊ። እሺ በቃ። የትኛውም እናት ለልጇ ጥብቅና መቆሙ አይቀርም እኮ። እኔም እንደ ማንኛውም እናት ለልጄ እቆማለሁ። የእኔ ልጅ ቤርሃም ብቸኛ ልጄ ነው። አሁን ላይ ልጄ ሞቶ አፈር ሊሆን ነው። ሳናግረው አይሰማም። አይኖቹን ከፍቶ እናቴ አይለኝም። ልጁን ማቀፍ አይችልም። ሌላው ቀርቶ ጠረኑን እንኳን ማሽተት አይችልም። የኔ ልጅ በጣም ያሳዝናል። አሁን አንቺ ለልጅሽ ጥብቅና ቆመሽላታል እኮ። ዘሊስ ወንጀለኛ ነፍሰ ገዳይ ሆናለች። አሁን ለማንኛውም ለልጅሽ ጥብቅና መቆምሽን ታቆሚያለሽ እኮ። እንደፈለገች ትሁን ብለሽ ትተያታለሽ? የምትቼ አይመስለኝም። ምክንያቱም እናቷ ነሽ። አመጠሽ የወለድሻትና ጡትሽን አጥብተሽ ያሳደግሻት ልጅ ንገሪኝ፣ በገዛ እጅሽ ልትገያት ትችያለሽ እኮ? አትችም፣ እናቷ ነሽ። ልጄ ለዚህ የበቃው ግን በአንቺ ልጅ ምክንያት ነው እኮ። የእኔ ልጅ እስትንፋስ ነጥቀዋለች፣ ጎድታኛለች። ልጅሽ ልቤን ቅጥል አድርገዋለች፣ ውስጤን በጣም ጎድታዋለች። ላደረገችው ነገር በሙሉ ተገቢ ቅጣት ይገባታል። አንቺ ደግሞ ሕይወቴን ታድገሸዋል እኮ። ጉበትሽን ሰጥተሽኛል። የተደረገልኝንም የተደረገብኝንም ነገር በፍጹም እኔ የምረሳ ሰው አይደለሁም። ሕይወትሽን አደጋ ላይ ጥለሽ ሕይወቴን መታደግሽን መቼም ቢሆን አልረሳም። ከዚህ የትም እንደማትሄጂ ነግርሻለሁ። እዚሁ እኔ ጋር ትኖሪያለሽ፣
ልጅሽ ግን ላደረገችው ነገር ዋጋ ተከፍላለች። ተሰሚኛልሽ አይደል እኮ? የኔ ልጅ ገላ የትም አታመልጥም። ብሄራምን በመግደሏ የሚገባትን ቅጣት ታገኛታለች። ሃያቲ አቤት መቤት። ለኤልክ ኑር ስልኳን ሰጧት። ለልጅሽ ደውይላት። ስሜኮ እኮ አሁን ላይ ደውይና የት እንዳለሽ ጠይቂያት። የደውልላቸው እንደገኛ አሁን ማግኘት አይቻለሁ። እሺ እኮ ዝግዩ ዝግዩ አባኮ ትንሽ ቀይ ተደውሎ። እሺ በቃ ዝግዩ ዝግዩ። እመቤት ሌላስ ምን ላደርግልሽ እችላለሁ? ማለቴ ላንቺ ምን ላደርግልሽ? ከበቂ በላይ አድርገሽልኛል እኮ። አሁን በቃ ክፍልሽ ገብተሽ ረፍት አድርጊ። እመቤት እዚህ እንድቆይ ካልፈለግሽ ግን የምሬን ነው። እኮ ክፍልሽ ገብተሽ ረፍት አድርጊ ያልኩሽ እኮ። ነገሮችን ደግሜ እንድናገር አታድርጊኝ እባክሽን። ፈጣሪ ባርክሽ እመቤት፣ ከልብ አመሰግናለሁ። ኦዛን ኦሚት ተው እንጂ። መጣሁ እህቴ መጣሁ ነው። አፍጥኑት። እንዴት አየሽው? አይ በጣም አምሮብሃል። አብሮ መሄድ አልመሰለኝም እህቴ። አረ ይሄ ከረባት እንኳን አስተናግድነስ መሰለኝ እህቴ። አይ አሪፍ ነው አሪፍ ነው። አረ በደንብ ተመልከችኝ እስኪ እንዴት ነው። አይ የማይመስል ነገር አትናገር። አይ የኔ ውድ ይህንን አስተካክልልሃለሁ። እሺ ታዩ እኔ አስተካክለዋለሁ። እሺ ታዩ በቃ አሪፍ ነው። ክብርት ዳኛ እንዴት ነኝ? አምሮብኛል። ዘይነብ ነይ እስቲ ወደዚህ። እኔ ወድ በጣም አምሮብሻል። ኦዛን ውዴ ለምንድን ነው ያለበስከው? የእቴ ልጅ እና ታዲያ ልትሄዱ ነው? ማይ እየቀለድሽ ነው? አዎ ልንሄድ ነው ኦዛን። ወይ ፈጣሬ ሆይ ምን ነው ምን ሆነሃል? እባክህ ልበስና እንሂድ። አይ ማዬ እኔ ምንም የመሄድ ፍላጎት የለኝም። አይ አለ ኦዛን እባክህን እንደዚህ አትሁን እንጂ ደስታችን አታዘብዝዘው። ይኸውልህ ሁላችንም አብረን ልንሄድ ነው። እኔ መሄድ አልፈልግም አታስጨንቁ። ኧረ እባክህ ተው እንጂ ለምን እንደዚህ ታደርጋለህ? ይልቁኑ ብዙ ማውራትህን ትተህ ሂድና ልብስ ለባብስ። እሺ ፍጠን፣ ጊዜያችንን አትግደል። አሁንም እንዳፈጠጥክ ነው ኦዛን። በል እንጂ ሂድና ልበስ ኦዛን፣ በል ሂድ። እሺ በቃ በል ፍጠን። ደስ ይላል። አመሰግናለሁ ውዴ። አባዬ አምሮብኛል አይደል? አዎ በጣም አምሮብሻል የኔ ውድ። ያው ጸጉሬ ቀሚሴ ውብ ሆነሻል። በጣም ነው የምታምሪው የኔ ውድ። አንተም በጣም አምሮብሃል አባዬ። እውነትሽ ነው። አመሰግናለሁ። ታታ እንዴት ነኝ? በጣም አምሮብኛል አይደል? የሺም እማዬ በጣም ነው ያማረብሽ። ስናይትን መስለሻል። በእውነት በጣም ጣፋጭ እኮ ነሽ። ልበላሽ ሁሉ እችላለሁ። እበላሻለሁ። ትክክለኛዋ ልዕልት እኮ አንቺ ነሽ የኔ ውድ። የኔ ውድ እንዴት አየሽው? በጣም ያምራል እማዬ። እዚህ ጋር እንደዚህ አድርገው። እሺ ይህንንም እናድርገው። ምንድን ነው የዥም? የተለመደ ነገር እኮ ነው ሙራት። ይሄ የሙሽሮች መኪና ነው። በይ ይሄኛውንም እናድርገው። እሺ አሪፍ። ደስተኞች ነን። አዎ በጣም ደስተኞች ነን አይደል ሙራት? አዎ በጣም ደስተኞች ነን። እጅግ በጣም ደስተኞች ነን። ግን ይሄ ሁሉ ወከባ አስፈላጊ ነው እሺ? የምን ወከባ ነው የምታወራው እንዴ? በዚህ እድሜሽ ስለ እሱ ራስን ችለ ተናገር። እኔ ወጣት ነኝ አይደል? በዚያ ላይ የመጀመሪያ ትዳሬ ነው፣ ማለት የመጀመሪያው ይፋዊ ትዳሬ ነው። ሁሉም ነገር ጥንቅቅ ብሎ የሚያልቀው ስፈልግ ብቻ ነው። በል እንሂድ። ነይ የኔ ልጅ ነይ፣ ቶሎ ግባ። እሺ በል እንጂ ሙራት ግባ በል።
ወልደው አልሙራት ለኔር ነው ሙራት አሁንም ቢሆን 5 ደቂቃ አለን እሺ ምንም ጥድፊያ ያስፈልግ ሙራት ቶሎ በል እሺ ምንም ማፈዳ ያስፈልግም ቶሎ በል ናንጃ አባዬ ፍጠን በልና ሙራት ተራመድ ፈጠን በል እንጂ ና የኔ ውድ ልጅ በይ ነይ ግቢ እናም ተግናለን እናም ተግናለን ወይዘሮ ጉዝዴ አክብረሽ ስለመጣሽ በጣም አመሰግናለሁ። እኔ ውድ ችግር የለም። እንኳን ደስ ያለሽ እሺም በጣም አምሮብሽ። በጣም አመሰግናለሁ ዘይነብ ቀጣዩ አንቺ ነሽ። አዎ አዎ ልክ ነው ዘይነብ ብረት መስገየው ነው ባልመፈልጋለሁ። ቆይ ግን እዚህ ምን ታደርጋላችሁ? የደስታ ቀንህን አብረን ልናከብር ነው የመጣነው ታሪክ ውዴ። በዚህ ደስታ ቀንማ በፍጹም ብቻ ልንተው አንችልም። በልና እንዴ ሙራት ና የጋብቻ አስፈጻሚው ጋር እንሂድ እንጂ በላ እናስጠብቃቸው አግዘኛ አግዘኝ አሃ አይኩ በጣም አምሮብሻል እሺ አመሰግናለሁ ጉዝዴ ነይ እንጂ እሺ እሺ በሂጂ እህቴ እሺ መጣሁ ቆይ ጉዝዴ ለምንድን ነው የምትመጣው ሚዜ እሷ ነች የሽም ሞኛ ትሁን አንደኛ ሚዜ እሷ ናት ከሷ የተሻለ አንደኛ ሚዜ ማግኘት ይመስላል ተቀመጥ አሁንስ በጣም በዛ ዝም በል ሙራት የተከበራችሁ እንግዶች እንኳን ደህና መጣችሁ። በቃ ዝግጁ ከሆናችሁ የጋብቻ ስነ ስርዓቱን መጀመር እንችላለን። የካድሬ ልጅ የሺም ደንዘረን ታሪክ ይነርሶይን ህጋዊ ባለቤትሽ አድርገሽ ትቀበያለሽ? አዎ። የአዲስ ልጅ ታሪክ ሙራት ይነርሶይ የሺም ደንዘረንን ህጋዊ ባለቤት አድርገህ ትቀበላታለህ? አዎ። የተከበራችሁ ማኞች ምስክርነታችሁን ትሰጣላችሁ? አዎ በሚገባ። አሁን በቃ እናስፈርማቸው። አለቃ አባክን ፈርም። አይዮ እንግስ በመንግስት በተሰጠኝ ስልጣንና ኃላፊነት ከዚህ በኋላ ባልና ሚስት መሆናችሁን አውጃለሁ። ዘመናችሁን በደስታ እንድትኖሩ እመኛለሁ። እሺ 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 ምን እያደረግሽ ነው እንዴ? እየ ሙሽሮቹ ወግ እኮ ነው እንዴ? በፈጣሪስ በይ በቃ እሺ ስራቱ አቅናለሁ እንዴ? አልቋል ነይ በቃ ሙራት ነይ በቃ እንሂድ በቃ ይበቃል። ታሪክ ታሪክ የት ነው የምትሄደው? የጋብቻ ስጦታችሁን እኮ ገና ሰጣችሁ። እንግዲህ ሞኝ መሆናችን ነው። ምን ያደረክሽ ነው? ቆይ ውዴ በፈጣሪ ስም ዛሬ ይህንን ወርቅ ትከሻ ላይ እንዳደረኩልህ አንድ ቀን እጆችን በካቴና እንደማስቀፈድድልህ ተስፋ አደርጋለሁ። ይኸውልህ በቃ ደስተኛ ሁን። ወዳጅ ተመልከት በል እባክህ እንደዚህ አታንድ እንዳታጠፋው እሺ። አሁን የቁጣባ ዘመን ላይ ነን። በደስታ የተሞላ ህይወት እመኝላችኋለሁ። ጥሩ ጊዜ አሳልፉ። ወንድ ነይ በቃ ነይ በቃ እሺ። አንዴ ቆይ አንዴ ቆይ ጉዝዴ አሁን የጋብቻ ፊርማ አግኝቻለሁ እና ዛሬ ቢሞት ግማሹ ንብረት የልጆችሽ የተቀረው ግማሽ ደግሞ የኔና የኩ ነው የሚሆነው እሺ እንድታውቂ ነው። አመሰግናለሁ። በጣም አጣደፍከኝ።
ምን ሆነ ነው? ቆይ ተረጋጋ፣ እንደርሳለን እኮ። እንሂድ በቃ እንሂድ እንሂድ። አይ ቆይ እንዴ ቆይ እንዴ ቆይ እኔ አስኩት ና። በደንብ ተንከባከባት። አምላኪ ውይ፣ የኢስታንቡል መንገድ የምረን በጎን በኩል ባዋሳይ መንገድ ምንም አይረባ መንገድ ለኮረብታው በኩል አንድ ሰዓት ሆነኝ እኮ ምንም ነገር ሳልስ። እስኪ ምን ላዳምጥ? ወይ ጉዴ ወይ ጉዴ፣ ምንድን ነው ያደረኩት? አለቃ ትኩረት አድርግ እንጂ ምን ሆነሃል? ይሄን እኮ ትክክል አይደለም። ምን ሆነሃል? በጣም ይቅርታ፣ ግን እኮ ምን መሰለሽ ኢፒክ፣ አቶ ኦሚት እኔ አንቺ ነው የቀጮሽ እንደ ንገሪኝ እስኪ። አዎ ገጭተኛል። ይሄ አጋጣሚ አይገርምም? ከመላው ኢስታንቡል ህዝብ አንቺን መቅጨቴ በጣም የሚገርም አጋጣሚ ነው አይደል? የሚገርም አጋጣሚ ነው አይደል? ይሄ ነገር ያን ያህል ብዙም የተጎዳ አይመስልም። እየዞርሽ ማየት ትችያለሽ። እስኪ ብዙም የተጎዳ አይመስልም አይደል? ያው ለመድን ድርጅት ፎቶ እያነሳው ነበረ። አንቺ ብታነሺ ጥሩ ነው። ያው ማመልከቻ ማስገባት ስላለብሽ ፖሊስ ጋር መደወል አለብሽ። ለመድን ሽፋን ያስፈልግሻል። ብዙም ጊዜ አይፈጅም። እዚሁ ሆነሽ ማድረግ ትችያለሽ። ያን ያህል አስፈላጊ ነገር ነው? አሁን ለፖሊስ ማመልከት እኔ በበኩሌ አስፈላጊ አይመስለኝም። አይሆንም፣ ገጭቼሻለሁ። ስለዚህ ከፍላለሁ፣ መክፈል አለብኝ። እመነኝ፣ የምር አያስፈልግም። መኪናዬን እኔ ራሴ ያሰራዋለሁ እና ያን ያህልም ብዙ አልተጎዳም። ይኸውልሽ፣ በአንድ ነገር መስማማት አለብን። ምን መሰለሽ፣ ያጠፋሁትን መቅጣት ስላለብኝ የምትሰሩ የትም ይሁን የትም አብረን እንሄዳለን። በራስሽ መኪና ሂጂ፣ እኔ እከተልሻለሁ። አንቺ ምንም አታስብ። አቶ ኡሚት፣ የምር ምንም አያስፈልግም። ስራ በጣም ረፍዶብኛል እና አሁን ጊዜ የለኝም፣ እና ደግሞ መኪናዬን ብዙም አልተጎዳም። አንተ የራስህን ውሰድና ብታሰራው ይሻላል። ግን ፔክ፣ ማለቴ እኔ እንጃ፣ አንቺ አትጎጂም? አይ አልጎዳም፣ ምንም አታስብ። ግን ቆይ አንተ ደህና ነህ አይደል? ደህና ነኝ። ግን አንቺስ? አንቺ ደህና ነሽ? እኔ በጣም ደህና ነኝ። ደህና ነኝ። በቃ ለበጎ ነው ብለን እንለፈው። እንደዛ ብናደርግ ነው የሚሻለው። እሺ ጥሩ። የምር ወደ ስራ መሄድ አለብን። አሁን ራሱ በጣም አርፍጃለሁ። ቅር ካላለህ እኔ እሺ፣ በድጋሜ ደህና እንድትሆን እመኛለሁ።